ሰላም ሰላም ውድ የበርኒ ጌሚንግ ተከታታዮች እንደምን አላችሁ እንደምን ሰነበታችሁ በዛሬው ቪዲዮ የምናየው እንዴት አድርገን አዶቤ ፎቶሾፕን ዳውንሎድ ማድረግ እንችላለን የሚለው ነው ማሳያችሁ ዳውንሎድ የምናደርገው አዶቤ ፎቶሾፕ በ2020 ያወጣና በጣም አሪፍ ነገር ይዞ ብቅ ብሏል እንግዲህ እሱን እንዴት ዳውንሎድ ማድረግ እንደምንችል እናያለን ማለት ነው ሊንኩን የማስቀምጥላችሁ YouTube description box ላይ ሳይሆን Telegram channel ላይ ነው ምክንያቱም ቪዲዮዬን እያበላሽብኝ ስለሚገኝ ሊንኩን ማስቀምጥላችሁ Telegram channel ላይ ነው ማለት ነው የቴሌግራም ቻናሌን የማታውቁ ሰዎች ካላችሁ ቴሌግራም ላይ በመግባት በርኒ ጌሚንግ ብላችሁ ሰርች በማድረግ ቻናሌ ላይም በመግባት ስለ አዶቤ ፎቶሾፕ የተለያዩ የጻፍኳቸው ነገሮችን ታገኛላችሁ እዛ መካከል ሊንኩን አስቀምጣለሁ ሊንኩን ኮፒ በማድረግ ይሄንን ዌብሳይት ታገኛላችሁ ማለት ነው ይሄ ዌብሳይት በጣም ይጠቅማችኋል ምንም አይነት በውስጡ ቫይረስ እና ትሪት ምናምን የሌለው ነው ደስ ያላችሁን ሶፍትዌር ማግኘት ይችላልላችሁ ማለት ነው ከዚህ ፋይል ከር የሚለው ማለት ነው በጣም አሪፍ ዌብሳይት ነው እኔ ተመችቶኛል ምንም ነገር ከሱ ነው ዳውንሎድ ማድረግ ስለዚህ ሊንኩን ኮፒ አድርጋችሁ ሰርች ካደረጋችሁ በኋላ ይሄንን ዌብሳይት ካገኛችሁ በኋላ ስለ የተለያዩ አዶቤ ፎቶሾፕ ተምብኔል ምናምን ታገኛላችሁ በመጀመሪያ ግን ሲስተም ሪኳየርመንታችሁ ማንበብ አለባችሁ ሲስተም ሪኳየርመንት ማለት ከፒሲያችሁ ጋር መመጣጠር መቻል አለበት ዳውንሎድ የምታደርጉት ሶፍትዌር አሁን ለምሳሌ ፕሮሰሰር ኢንቴል ኦር ኤኤምዲ ፕሮሰሰር ዊዝ 64 ቢት ላይ ይሰራል ማለት ነው ኢንቴል እና ኤኤምዲ ፕሮሰሰሮች አሉ ኤኤምዲ ላይም ኢንቴል ላይም ይሰራል ማለት ነው ስለዚህ ፍጥነቱ ደግሞ ከ2 ነጥብ ጋር ጀምሮ መስራት ይችላል ማለት ነው ኦፕሬቲንግ ሲስተም ደግሞ ማይክሮሶፍት ዊንዶውስ 7 እና ደግሞ ዊንዶው 10 ላይ ይሰራል ማለት ነው ብዙዎቻችሁ የምትቸገሩት ዊንዶው 10 ላይ ብቻ እየሰራ ማለትም ዊንዶውስ 7 ላይ መጠቀም የፈለጋችሁ አልሰራም የሚላችሁ ሰዎች አላችሁ ስለዚህ ይሄኛውን ዳውንሎድ በማድረግ ለዊንዶውስ 7 መሆን ይችላል ማለት ነው ራም ደግሞ እዚህ ጋር ከ2GB ጀምሮ በደንብ ይሰራል ነገር ግን ራማችሁ 8GB ቢሆን በጣም አሪፍ ነው ተመራጭ ነው ማለት ነው እና ቀጥታ እዚህ ጋር ዳይሬክት ዳውንሎድ የሚላለ እኔ ዛሬን ዳውንሎድ ምናደርገው እዚህ ጋር ዳውንሎድ 2020 የሚለው ነው በቅርቡ 2021 የሚል ወጥቷል ነገር ግን እኔ 2020 ዳውንሎድ አድርጌ ስለነበረ ነው የ2020ን ማሳያችሁ 2021ንም ዳውንሎድ ማድረግ ትችላላችሁ ነገር ግን 2020ው በአሁኑ ሰዓት በጣም አሪፍ ነገር በጣም አሪፍ መልኩ እየሰራ ስለሆነ እሱ ይጠቅማችኋል በማለት ነው እዚህ ጋር ለካው ለምሳሌ እዚህ ጋር ከሆነ እዚህ ከስር የሚለው ቼክ ታረጉ ሰሌክት አረጉታና እዚህ ጋር ዳይሬክት ዳውንሎድ የሚለው በመጫን ዳውንሎድ አረጉታላችሁ ማለት ነው ዳውንሎድ አርጋችሁ ከጨረሳችሁ በኋላ ዳውንሎድ አደረጋችሁበት ቦታ ውስጥ በመግባት እኔው ለምሳሌ እዚህ ጋር አዶቤ ፎቶሾፕ 2020 ቨርዥኑ 21.2.4 ይሄውና መጥቶልኛል ይሄንን ከፍተዋለሁ በመቀጠል እዚህ ጋር ሴት አፕ የሚላለ ይሄንን ለማክበት በመጀመሪያ ኮኔክሽናችሁን ማጥፋት አለባችሁ ዋይፋይም ሆነ ብሮድባንድ ኬብል መንቀል አለባችሁ ማለት ነው እኔው ለምሳሌ ምንም አይነት ኮኔክሽን አቋርጫለሁኝ ይሄንን ኦፕን በማድረግ ከፍተዋለሁ ማለት ነው እዚህ ጋር ለእናንተ ካልታያችሁ በአድሚኒስትሬተር መልክ ስለገባሁኝ ነው የስር የሚለውን ነው የምትጫኑት በመቀጠል የሆነ አዶቤ ፎቶሾፕ ቨርዥን 21.2.4 መጥቶልኛል እዚህ ጋር ላንጉጅ መምረጥ ትችላላችሁ ነገር ግን ዲፋልቱን እሱ ማለትም እንግሊዝ ስለሆነ ብዙዎቻችሁ የምታውቁት እንግሊዝን ይመርጥላችኋል ስለዚህ ምንም አይነት የምትመርጡት ነገር አይኖርም ማለት ነው እዚህ ጋር ብቻ መምረጥ ያለባችሁ ነገር ካለ ሎኬሽኑ የቱ ጋር ኢንስታል ማድረግ እንደምትችሉ መምረጥ ትችላላችሁ ስፔስ ካለው የሎካል ዲስካችሁ አያስፈልግም ዝም ብላችሁ ኮንቲኒው በማድረግ ኢንስታል አድርጋችሁ ትጨርሳላችሁ ማለት ነው ኢንስታል አድርጋችሁ ከጨረሳችሁ በኋላ ይሄውና እዚህ ጋር አዶቤ ፎቶሾፕ ይላል መጀመሪያ ላይ ኢንስታል ካደረጋችሁ በኋላ ዲስክቶፕ ላይ አይከኑ አይመጣም ነገር ግን ስታርት ላይ በመግባት እንደዚህ ይሄንን ሳብ በማድረግ ታስቀምጡታላችሁ ማለት ነው እኔ አሁን ስለሳብኩት አያስፈልግም ይሄው መጥቶልኛል ይሄንን ኦፕን በማድረግ እንከፍተዋለን ማለት ነው በነገራችን ላይ ዳውንሎድ ያደረግነው አዶቤ ፎቶሾፕ ፕሪአክቲቬት ነው ማለትም ክራክ ማድረግ አይጠበቅባችሁም ሙሉ ክራክ የተደረገ ሶፍትዌር ነው ማለት ነው
ኦኬ ይሄው እንደምታዩት አዶቢ ፎቶሾፕ ካፍቶልኛል። ፕሮጀክታችሁን እዚህ ጋር ክሬት ነው የሚለውን በመጫን መክፈት ትችላላችሁ። ይሄን ይመስላል አዶቢ ፎቶሾፕ። ከዚህ በኋላ ኤዲት ማድረግ ትችላላችሁ። በጣም አሪፍ ነው፣ ወድጄዋለሁኝ። የተለያዩ ነገሮች አዳዲስ ነገሮች አሉ። 3D ምናምን ለመስራት ራሱ በጣም አመቺ ነው። ተወዱታላችሁ ብዬ ተስፋ አረጋለሁ። ቪዲዮ ከተመቻችሁ ላይክ ጋር እንዲሁም ደግሞ ሰብስክራይብ በማድረግ የምለቃቸውን አዳዲስ ቪዲዮዎች መከታተል ትችላላችሁ። አመሰግናለሁ።